ሳዜናል የአብይ አህመድ ወደ 30 ሺህ የሚጠጋ የኢትዮጵያ ወታደሮችን ኦልሞስት ለመሸጥ አዘጋጅቷቸዋል። ኤሚሬትስ ማለት ነው። ኤሚሬትስ ሶማሊያ ላይ ለሚኖራት ስራ ወደ 30 ሺህ ወታደሮች ነው ያዘጋጀውና አይ ቲንክ ይሄ ፎርማል ቻናሉ የሚያቀው ነገር አይደለም። ሶ ይሄንንም እንደዛ ማለት ከነዚህ የሚገኘው ነው እንግዲህ የዚህ የጫካ ፕሮጀክት ወዘተ የሚባለው እየሰራው ያለው የዚህ የ850 ቢሊዮን ብር እየተሰሩ ያሉ ፕሮጀክቶችና በዛ ደረጃ ለናስበው የምንችል ነው ዘሪው ኖ በመጀመሪያ ያው እኔ የጫካ ፕሮጀክቱ የሌላ ጊዜ ጉዳይ ስለሆነ ብዬ ነው እንጂ ከፍተኛ ውንብድና እኮ ነው ይርም በጣም በጣም ውንብድና እኮ ነው። አንደኛ ነገር ለጠቅላይ ሚኒስትሩ ተብሎ የሚመጣ ገንዘብ የለም። የሚመጣው ለኢትዮጵያ ሕዝብ ተብሎ የሳውዲ አረቢያው ይሁን የግብጹ ይሁን ወይም የራሻው ገንዘብ አሚን የራሻው መንግስት ገንዘብ ሲልክ በኢትዮጵያ ሕዝብ ስም ነው የሚልከው። ኢትዮጵያ ሕዝብ ስም ደግሞ ስትልከው የሆነ ተወካይ ያስፈልገዋል፣ ጠቅላይ ሚኒስትሩ ሊሆን ይችላል። ያ ደግሞ የትኛውም ስጦታ የገንዘብም ይሁን የቁስ ስጦታ የተሰጠው ለኢትዮጵያ ሕዝብ ስለሆነ የራሱ ቻናል አለው። ገንዘብ ከሆነ በኢትዮጵያ የኢኮኖሚና ፕላኒንግ ምንድን ነው ሚኒስትር ነው የሚባለው አሁን በሱ አማካኝነት ሪከርዶ ነው ተመዝግቦ ወደ መንግስት ግምጃ ቤት መግባት አለበት። እኔ አንዳንድ ጊዜ እኮ ይሄ ከሆነ ቡልቻ ደመቅሳ በወጣትነታቸው በ1950ዎቹ እኮ የጨረሱት እኮ ነው። አንድ ሀገር እንዴት ምንድን ነው የተሟላ በጀት ይኖረዋል አይደለ? በወጣትነታቸው ዘመን ይቺ ሀገር ቢያንስ የተሟላ የበጀት ስርዓት ወይም ሳይንስ የሆነ የበጀት ስርዓት እኮ ቀድሞ የተሰራ እኮ ያለን ሀገር ነው። ያው ከሴንትራል የበጀት ሲስተም ማን ነው እንዳፈተተው ከንጉሱ ከሚሰጠው የበጀት ስርዓት ወጥተን ሳይንስ ተዘርግቶለት ይነው ገንዘብ የሚመጣው እንዴት ነው የሚፈሰው፣ ከግብርና ማን ነው ከግብር የሚሰበሰበው ገንዘብ እንዴት ነው ወደ ህዝቡ የሚሰራጭ፣ ህግና ስርዓት ያለው እኮ ሀገር እኮ። የዚህ ጠቅላይ ሚኒስትር አንደርስታንዲንግ አንዳንድ ጊዜም ግራ የሚያጋባኝ ይሄ ነው። ቤዚክ የሚባሉ መሰረታዊ የሚባሉ ነገሮችን እንኳ የመረዳት አቅም ያለው አይደለም። ይነው ብዙ ጊዜ እንደ ታሪክ የሚነገር አለ። አንዴ ቡልቻ ደመቅሳ በኃይለ ስላሴ የልጅ ልጅ አይ ቲንክ እስክንድር ደስታ ማዕረጉን ረሳሁት ምንድን የባራ ኃይል ነበር ሜጀር ጀኔራል ይሁን ብቻ እስክንድር ደስታ መሆኑን እናስታውሳል። የልጅ ልጃቸው ነው እና ያን ጊዜ የገንዘብ ሚኒስትር ምክትል ሆነው የሚሰሩ ቡልቻ ደመቅሳ ነበሩ እና ሁለቱም ወጣቶች ናቸው አክቹዋሊ እና የልጅ ልጅ ናቸው የኃይለ ስላሴ ያን ጊዜ ባህር ኃይሉን ይመራ ነበር እና አድሚራል ታንክ ዩ አድሚራል ሰው ይከሳቸዋል። ክሱ የመጣው ምንድን ነው? አመታዊ በዓሉን ለማክበር ባህር ኃይሉ አቡጀዴ ለመግዛት ይመስለኛል ገንዘብ ይጠይቃቸዋል። አይ እንዲህ አይነት በጀት አሰጣጥ የለንም፣ በጀታችን ተስተካክሏል፣ ቀድማችሁ በስርዓቱ በቅጽ በተሟላ ነበር መስጠት ያለባችሁ ይላል። እሱ ደግሞ የንጉስ የልጅ ልጅ ነው። ሁለተኛ ደግሞ እንዴት አይነት በፊት የጠየቁት ገንዘብ የሚሰጥ ነው? ምክንያቱም ባራ ኃይል ነው፣ ምክንያቱም የሀገሪቷን የሚጠብቅ ነው፣ መሰጠት አለበት ነው። ከዛ ይካሰሱና ክሱ ወዴት ይሄዳል? ያው ትናንት ሰጠን ይላሉ ቡልቻ ደመቅሳ እና ይህም ቡልቻ ደመቅሳ ራሳቸው ናቸው የሚተርኩልኝ። ወዴት ይሄዳሉ? ወደ ኃይለ ስላሴ ይቀርባሉ እና ኃይለ ስላሴ ሲቀርቡ ምንድን ነው ወጣቶች ያው ሁለቱም ልጆች ናቸው ለሳቸው በወቅቱ ምንድን ነው ችግራቸው አለው። ያው አድሚራሉ ያቀርባል አድሚራል እስክንድር ደስታ ይኸው ባራ ኃይሉ አመታዊ በዓሉን ያከብራል። እዛ ደግሞ የምትሆን ትንሽ የበጀት አንድ 60 ሺህ ይሁን ምናምን አካባቢ ነው፣ ያው ብዙም አይደለም። በዛ ጊዜ ብዙ ነው በእርግጥ ፍቃድ ጠይቀን ነበር እንዲሰጠን፣ ግን ሚኒስትሩ መስጠት አልቻሉም። ከዛ ለምንድን ነው ቡልቻ ማሰጧቸው? ቡልቻ ደግሞ እንዴ ሰው ሄደው ያስተማሩን እኮ ትክክለኛ ሳይንሳ ያለው የበጀት ስርዓት እንድንመሰረት ነው። በዚች ሀገር ቀድሞ የሚጠቀምበት ማንኛውም እንዳሽ ያፈለገውን በሆነ አመት ላይ እየመጣ የሚወስድበት በጀት ስርዓት ነበር፣ ያ ቀርቷል፣ ይህን ሳይንስ ዘርግተናል ሲሉ፣ ንጉሱም አይ ድሮስታር ያስተማርኳቸው ይህን ለማምጣት ነው ብለው ለቡልቻ ደመቅሳ ፈርደው ሸኙ። ይሄ እንግዲህ በታሪክ የተመዘገበ ነው። ይህ ሀገር ይሄ ነው እኮ አልቆ ተጨርሶ እኮ የተሰጠ ሀገር ነው። እና አብይ ይሄንን ነው የማይረዱት። ይህ ሀገር ደንብና ስርዓት ያለው ነው፣ ሳይንስ ያለው የበጀት ስርዓት አለው።
እንዴት ነው ለአብይ አህመድ ተብሎ የሚንክራሻዊ የሚኖር ወይ ለአብይ አህመድ ብሎ የሚሰጥ የአረብ ንጉስ የሚኖር? እንደዚህ የለም በታሪክ ውስጥ እኮ። ከሰጠ ደግሞ ጉቦ ነው ማለት ነው ወሰር ክለራስ። ይሄ ሰውዬ ግን አደባባይ ላይ ወጥቶ ለዛውም ደግሞ የህዝብ ተወካዮች በሚባል ስፍራ ላይ ይሄንን በግል ያመጣውትን ገንዘብ የመጠየቅ መብት የላችሁም እኮ የሚደፋር እኮ። እኔ አንዳንድ ጊዜ ኢቭን ቤዚክ የሚባሉ መሰረታዊ ነገሮችን የመረዳት አቅሙ ራሱ ግራንትፕት ነው የሚለኝ እውነት ለመናገር። እኔ አደባባይ ራሱ ወጥቶ የእሱን ሀሳብ ለማውራት እቸገራለሁ። የአይምሮም ችግር ይመስላል። እኔም ጥናታ ባለሙያ ባለፈውም ከሌላው ሚዲያ ጋር እንዲሁ ሳወራ ያልኩት ይሄንን በቃ ሳይኮሎጂስቶች ይሄን ማየት አለባቸው እንዲህ አይነት ሰው ምክንያቱም ምን ብለህ ነው የምትመልሰው? አሁን አንድ የመለስ እንደው ከነ ክፋቱ ከነ ርኩስነቱ ከነ ምናምኑ አንድ ነገሩ ምንድነው የሚያወራው? አንተ ታቋዋለህ ኤንድ ምን መመለስ እንዳለብን ትረዳለህ። መከራከሪያህን ለማቅረብ ለመጽሐፍ እንደ ጋዜጠኛ ለመተንተን አትቸገር። የዚህ ሰውዬ እኮ አሚን ኮምፕሬንድ ማድረግ ይቸግራል። አሚን ምንድን ነው ይሄ? ምን አይነት ህመም ውስጥ ሊሆን ነው ሰው እንደዚህ ሊያወራ ይችላል? እንዴት ነው በእኔ በኩል የመጣ ማለት እንዴት ነው እኔ ራሱ አሁን ልከራከር የሚችለው? ኤርሚያ አሁን ስታስበው ራሱ ምክንያቱም ለማጣራት ሞክሬ ነበረ በራሱ በሀገሪቱ ህግ መሰረት ቅድም ያነሳው እንዳለ ሆኖ ኢቨን ከኤምባሲዎች አንጻር እንኳን ማክሲመም በመቀበል የሚችሉት እንደ ግለሰብ $50 ነው። ማክሲመም $50 ነው። የትኛውም ከፕራይም ሚኒስትር ጀምሮ ሁሉም ከ$50 በላይ ከተቀበሉ የመንግስት ንብረት ነው የሚሆኑት፣ ምንም አይነት ስጦታም ይሁን ማለት ነው። ከዛ ነው ይሄን ነው ኮምፕላ። አሁን ይሄንን ለማስረዳት ለጠቅላይ ሚኒስትሩ እንግዲህ ልንገደል ነው ማለት ነው። ይሄ ነው የሚያሳዝነው። ዲክታተርሺፕ ምናምን መሆኑ ብቻ እኮ አይደለም የሚሰው የችግሩ መሰረታዊ ነገር። አሁን ስለ ምስቅልቅል እያወራ ነው እንግዲህ። ኢኮኖሚስቶች አሉ አጠገቡ እንበል፣ እንደው እግዚአብሔር ብሎ እነዚህ ሰዎች ታማኝ ናቸው እንበል፣ ለማህበረሰቡ ታማኝ ናቸው ብለን እናስብ፣ እግዚአብሔር ረድቶን ማለት ነው። ይሄ ሰውዬ እንደው እነዚህ ታማኝ ሆነው እንኳ የሚያቀርቡት ሪፖርትን የመረዳት አቅም አለው ወይ? የኔ ችግር ይሄ ነው። መፈጸም ሌላ ጉዳይ ነው። የሚያወሩት ነገር የመረዳት ምንድን ነው? ይሄንን እንዳነሳ የሚያደርገኝ ባለፈው ሪፖርት ሲያቀርብ ይመስለኛል አማካሪዎቹ እኔ እንግዲህ በጣም ፖዘቲቭ ሆነህ እንደው እንድታስበው ብዬ ማለት ነው። በጣም ፖዘቲቭ ሆነህ ስታስበው እንበል አማካሪዎቹ ጥሩ ሰው ሆነው ያማከሩት እንዲህ ሊሆን ይችላል፣ የዋጋ ግሽበት በዝቶብናል፣ ምክንያቱም ደግሞ ያስገባነው ብር አትመን ያስገባነው ብር ከአቅም በላይ ነው። ስለዚህ የምጣኔ ምንድነው የወለድ ምጣኔን ከፍ አድርገን ነው ሰዎችን አበረታተን ወደ ባንክ ገንዘቡን እንሰበስባል። ይሄን ሊል ይችላል እንግዲህ አንድ ሳይንሱን የሚያቅ ብዬ ነው ማስበው። እሱ ግን ሲመልስ ምንድን ያለው ኢቨን እኮ የመረዳት አቅሙ ደካማ ሆኖ የምታል የረጨነውን ብር እየሰበሰብን ነው ያለው። this much ነው የወረድ ነው ኤርሚያስ። አሚን ምንድን ነው አሁን ራሱ ሚዲያ ላይ በተነስ ይሄን ምንድን ነው ብናደርገው? ኦኬ አውራስ ላለብን ነው የምናወራው ወይስ የምንወያየው? ይሄን የሚል ጠቅላይ ሚኒስትር እኮ ያለበት አገር እና የቸገረ ነገር ነው ለጋዜጠኛውም ለተመልካቹም ለምኑም። አንድ ሰው በቢሊየን የሚቆጠር ገንዘብ ገብቶ አይ የኔ ነው አልሰጥም የመስማት መብት ግዴታ ማን ነው መብት የላችሁም የሚል አይነት ስርዓት ማለት ነው። እና ይሄም ነው ሰውየው ይህንም የመረዳት ያለው የሞራሉም የቲዮሪውም የተግባረን ብቃት ያለው ሰው አይደለም። እና እሱ የበለጠ ያነሳኸው ምስቅልቅል የበለጠ ያቡነዋል። በጣም ጥሩ።